መጋቢ ሄኖክ ሙሉ ነባላለሁ የተነሳሁት ከዚ ከጥቁርሃ ነው የተነሳሁት ተተኩሼ ወደ ሻኪሶ ከተማ ገባው እንደገና ወደ ወልቂጤ ገባው ከዛ አሁን ደግሞ ቢሾፍቱ ነው ያለሁት ኢየሱስ ጌታ ነው በጣም የገረመኝ ነገር አለ እግዚአብሔር ከልጅነታችሁ የጠራችሁ ሰዎች እውነቴን ነው ማለትው እግዚአብሔር የካሳ በረከት ያመጣላችኋል አሜን በጣም የሚገርመኝ ከኔ ታናናሾች እዚህ ምናልባት እኔን የሚያውቁ ብዙዎች አሉ እርግጠኛ ነኝ ህይወት ብርሃን ዳቶ ህይወት ብርሃን ቸርች መስራች አገልጋይ ነኝ እንግዲህ የማያቀኝ የለም እዚህ አከባቢ ለርግጠኛ ነኝና እኔ ከኔ ታናናሾች ሁለት ሶስት ወልደዋልና እናቴ አንድ ነገር ትላለች ነፔ ካሉቲ ሄዛ ይለች ነቃ ጉዬ እንትነዳ እንትና የተለኛለች ብዙ ጊዜ እና እኔ አገልጋይ ነኝ አግብቻለሁ አንድ ልጅ ነኝ ያለኝ አፖስተል የእግዚአብሔር ሰው ወደ ቢሾፍቱ መጡ ከነ ነብይ ጉሩም ጋርና ይገርመኛል መጣው እንዴ ነኝ ያለኝ ምንም ያለኝ ነገር የለም አፖስተልና ናስክ ያለ ጠራኝና ጀግናው ልጄ ይሄ በጣም ድንቅ ልጄ ሻኪሶ የነበረ ወልቂጤ ገባ አሁን ደግሞ ቢሾፍቱ እዚ መጥቶ የሚያገለግል ጀግና ሞደው ምተማመነው ልጄ ነው ጀግና ልጄ ነው ግን ስንት ልጅ አለ አለኝ ከዛ ሲለኝ አንድ ልጅ ነው ያለኝ ሲል አንድ ልጅ ነው ያለ አዎ ስለ አፖስትል ታቃላችሁ መቼም ያዛርጎ እጁን እንደዚህ አርጎ እጄን እንደዚህ ይዞ እንዲያረገ ሌላ ምንም ቀላል አርጎ ማለት ነው ቀላል አርጎ በዚህ ወር ቀጥታ ሁሉን ነገር ይችላልው አሁን እንደ ቀላል ይታያል ለሰው ማለት በቃ እግዚአብሔር አስፈጻሚ መልአክ ያምጣላችሁ በጣም የሚገርመኝ አብርሃምን ለአብርሃም እግዚአብሔር ትንቢት የተናገረው ራሱ እግዚአብሔር ነው ትንቢት ተናጋሪው እግዚአብሔር ነው ይወጣና አሸዋ ይለዋል ቁጥር ሲል አይቆጠረ እኔ አልችልም ሲል በል እንግዲህ እንደዛ ብላላው እንደዚህ አሸዋ በዛለው ኳክብት ቁጥር ሲል አይቆጠረም እንደዚህ ኳክብት አበዛለው ከዛ ይመጣና አብርሃም ለሚስቱ ሳራ እንዴ ላታል ሳራ አቤት እግዚአብሔር ተናግሮኛል ምን ብሏል አበዛለው ብሎኛል ነገር ግን በቃ ነገሮች በጣም ግራ ተጋብተው ሳራ እንደውም ተስፋ ቆርጣ ኦሪጅናሉ እግዚአብሔር ተናግሮ ቀን ቆጠረ ጊዜ ቆጠረ አመት ቆጠረ ሁለት እጆቻችሁን ከፍ አድርጉና እንዲበሉልኝ የዘገየው የኔ ነገር ወደ እጄ ፈጥኖ ይገባል በሉልኝ እስኪ አስፈጻሚ መልአክ ወደ ቤቴ ይመጣል በሉ እስኪ ኢየሱስ ጌታ ሚገርማችሁ ነገር መልአኮችን ተቀበለ እንደ ወትሮ እንግዳ እየተቀበለ አንድ ቀን አብርሃም መልአክ ወደ ቤቱ ይዞ ገባ ከዛ ቤቱ ገቡ በሉ ጠጡ ከዛ በኋላ አብርሃም አቤት የዛሬ አመት ሚስት ሳራ ወንድ ልጅ ተወልዳለች ሲባል ሳራ ሳቀች ከከከከ ብላ ማለት ምክንያቱም እሷው ትንቢት አትፈልግም እሷ ሰልችታለች እንደውም አጋርጋ ግባና ወለድ እኔ መውለድ አቅቶኛል ብላለች አልችልም ማጸኔ ሙት ሆኗል የሴት ወግ የለኝም ብላ ተስፋ ቆርጣለች ተስፋ በቆረጣችሁ ነገር ላይ እግዚአብሔር ጣልቃ ይገባል የኢየሱስ ድንቅ ሥራ ዓለም አቀፍ ቤተ ክርስቲያን የብዙዎችን ቀንበር ሰባሪ ቤተ ክርስቲያን ናት ትንቢት አስፈጻሚ ቤተ ክርስቲያን ናት አፖስተል ይሁን በጌታ ፍት ነው ማለት በጣም ወዳል በጣም ማለት በጣም ወዳል የሚገርማችሁ በጌታ ፍት ነው ማለት እንደ ተረት አትዩት እንደ ሆነ ነገር አትዩት የሆነለት ሰው ነው የሚያቀው የተደረገለት ሰው ነው የሚያቀው ዝም ብሎ የሚናገሩትን አትስሙ ኑ ቴስት አርጉ ቼክ አርጉ መታችሁ እዩ ውጪ የሚባለው ምንም አትስማ ጆሮን ያዝ አልሰማም በልና ና እይ ቴስት አርግ እግዚአብሔር ድንቁን ድንቅ አርጎ ያሳያል የሚገርመው እኔ እናቴ እንዲህ አለችኝ ቲ ነካሉት ያቁና የለችኝ ካንካ አይ ተውቃ የለች ትል ነበርና አሁን ወደ ዋናው ልግባላችሁ መልአኩ ሲናገር የውሸት ነው ሳቀችው የውሸት ሳቀች ሳቋ የውሸት ነው የዛሬ አመት አንቻውን የማሽማጣት የውሸት ሳቅ ነው ሳቅሽው የዛሬ አመት የኡነት ስቅ ያለሻል በኢየሱስ ስም የኡነት ስቅ አላችሁ
ያሽሟጠጣችሁ ሰዎች አይናቸው ያየ የተናገሯችሁ ሰዎች አይናቸው ያየ ወዲና ወዲያ ያሉ ሰዎች አይናቸው ያየ የናንተ ነገር ይስተካከላል። እስኪ አንድ ሰው የኔ ነገር በሉስኪ ይስተካከላል በሉስኪ። የሚገርመው በዛ ወራ አልሄድኩም አፖስተል ባለ ወራ አልሄድኩም ቃሉ ለካ አየር ለቆሟል ቁጭ ብሏል። ከጎን ያለውን ሰው ነካርኩና ያንተ በጀት አየር ለኔ ያለው በለው አመነ አውረደ ውሰድ በለው። ዋይፋ እንኳን ወደ ተጠጋው ነው አይደል የሚመጣው በለው በለው። ከጎን ያለውን ሰው ሩቅ አትሂድ ጠጋ በል በለው። ሰው ልጅ ለመውለድ በጣም ብዙ ነገር ነው የሚያደርገው። ጠንቋይ ቤት ይሄዳል ይሳላል የተለያየ ነገር ያደርጋል። እኔ በአንድ ጊዜ እየድኩ ነው አርግዛለች ባለቤቴና እየድኩ ነው አልኩኝ እናቴ ጋር ደውዬ ዴጋኔ ብሮና አንተ የለነው ታውቀው ወደ ያለች በጌታ ሄድኩኝ። ሄጄ ልክ ሲሄድ በጣም ሆዷ ትልቅ ነው ቡርታ አቤት ምን ሆነሽ ነው አልታየሽም አልታየው ለምን አልታየሽም በቃ እኔ አልታየውትም ትልቅ ነው ወዶ ነይ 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 ሆስፒታል ኒድ ውጂየ ተርኩና ልክ ስትታይ መንታ ነው ውስጥ ሆዷ ውስጥ ለጌታ ጮት ልልታ ጮት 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 እግዚአብሔር አምላክ መንታ መንታ በረከት ወደ ቤት ያምጣ። ጊዜ ተኮሰኝ እግዚአብሔር መልአከኝ መልአከኝ በአንድ ጊዜ ከአንድ ልጅ ወደ ሶስት ልጅ አረገኝ እግዚአብሔር። ይወላችሁ መቂ ኮንፈረንስ ላይ ስለ ሁለት መንታ ልጆች ሰብክያል። መቂ ኮንፈረንስ ላይ ማጸለየው ነው ይከራከራሉ ብዬ ሰብክያል። ደብረ ዘይት ደግሞ ማስተዋቂያ ለናገር በቆምኩ ቁጥር እንዴ ነው ማለት ይሄ የኢየሱስ ድንቅ ሥራ ዓለም አቀፍ ቤተክርስቲያን ደብል ዘይት ቤተክርስቲያን ይባላል። የኢየሱስ ድንቅ ሥራ ዓለም አቀፍ ቤተክርስቲያን ደብል ዘይት ነው ማለት ልክ ሄጄ ሁለት እንደወለድኩ እናቴ ጋር ነው ደወልኩት። የመጀመሪያ እናቴ ጋር ደወልኩና ሲያ አቤት ላይ አቤት ሄዙና ታይላስ ለወይ ጋይ ተደይ ሄዙና ታይላስ ዋናዳ በቃ ተጦሳይ ተናይ ሲንታው ኦፊስ ወደ ኋላ ቀረ የምትሉ እርግጠኛ ነኝ 100% ከፈለክ የኢየሱስ ድንቅ ሥራ ዓለም አቀፍ ቤተክርስቲያን እዚውና አፖስትል እስራኤል ዳንሳ አስፈፃሚ የእግዚአብሔር ሰው ነው። ነገርህን የሚያስፈጽም የእግዚአብሔር ሰው ነው። ሁለትችን ከፍ አድርግና የኔ ነገር በል መንታ መንታ ይሆናል በልስ። በመቀጠል ቢሾፍቱ ነው ደወልኩት። ቢሾፍቱ ደወልኩና የእግዚአብሔር ሰው ባይሉ አቤት ተወለደ ምን ነው ተወልደዋል እንዴ ምን ነው ተወልደዋል አልከኛል ተወልደዋል አልኩት። ምን ነው ሲል መንታ ነው ወለድኩት ሲል ደብል ዘይት ይያልክ ደብል ወለድካለ። በእውነት ላችኋለሁ ከጎን ያለውን ሰው ነካርጉትና እንዲበሉልኝ የኢየሱስ ድንቅ ሥራ ዓለም አቀፍ ቤተክርስቲያን በሉ አፖስትል እስራኤል ዳንሳ በሉ ከእግዚአብሔር ሰምቶ የተናገረው የቤተክርስቲያኒቱ መሪ ቃል የመጨመር አመት ዝም ብሎ አይደለም በል። ስለዚህ በመንታ መንታ እግዚአብሔር በደብል ባርኮኛል። አሁን አንዳንዱ አይደርሰኝም አይገርምም። አንዳንዱ የዘገየ አይደርሰኝም። ኢየሱስ ጌታ አንድ መልእክት አለኝ በደንብ ስሙኝ። በእውነት ላችኋለሁ በጌታ ፊት ነው ምላችሁ በደንብ ስሙኝ። እግዚአብሔር አምላክ የናንተን ነገር የዘገየባችሁን ነገር ድርብ ድርብ አድርጎ ወደ ቤታችሁ ያመጣል። በህይወቴ አይቻለሁ ቀጣይ ባለቤቴን እጄ ልጆቼን እጄ እዚው ቤተክርስቲያን መጣለው እግዚአብሔር ደግሞ መልካም ያደርጋል። አሁን ከሻኪሶ አመትባል አክብሬ ምን ብዬ ቁርጥ በልቼ በቃ ደስ ብሎኝ
ሲሄድ ዝም ብዬ አልሄድም ገብቼ መስክሬ ነው መሄደው ብዬ ነው የመጣሁት ወደ ደብረ ዘይት እየሄድኩ ነው አፖስትል ሲናገር ገርሞኛል ማንንም እዚህ አይቀመጥም ከዚህ በኋላ አንተ እንትና ወደዛ አንተ እንትና ወደዛ ሲል ገርሞኛል እግዚአብሔር በኢየሱስም አንድ ቦታ ያስቀምጣችሁ አገልጋዮች በደም ስሙኝ ቆርጣችሁ ተነሱ እግዚአብሔር ከእናንተ ጋር ቆርጦ ይነሳል የቆረጠ ሰው እግዚአብሔር ከሱ ጋር ቆርጦ ይነሳል አፖስትል ወዳለው ዘመን ይባረክ ሃሌሉያ ገርማል ግሩምዬ ቦነ ጌታ መልካም ነው መልካም ነው ደሞ እየሱ ታዛዥ ነው ትዳራለው ሄድ ወርክተ እሺ ሄድ ቢሾፍ እሺ ሄድ አዲስ አበባ እሺ ብርሰጣነ ሄድ ወለት እሺ እየሱ ግማሽ ነው የሚታዘዘው በሁሉም ነገር ወጪው ከኔ ነው ቸርች ችግር የለ ትወልዳለህ አንተ ልጅ አትም አትንከራተት ነው እስከዛ ጋር እሱ ልጅ አልተናገረም አሁን ቅድም ፖለቲካ ሲያወራ ነበር ታናሾች ሶስት ወርድ አት ወርድ አለ አንተ ዳጅ አትወልድም ወይ እናቴ ነው የምትለው አለ አሜን አሜን እሱ አንድ ብቻ ይጅግራ ገበኛል መጣና እጄ መታ መታ ያረክ ሴንትር ለመሆኑ ሴንትር ጃለ አንተ ነው ሽዱ ወደ ቤት ውለት መንታ እስቲ አሜን አሜን ልጆች እግዚአብሔር ስጦታ ናቸው ለብዙ አመት ባለቤቱ ከሷት ኖራለች አንድ ልጅ አቃታት ቃል ሰውጣ ግን መንታ መንታ ሃሌሉያ